يا باتو جلك يا اكو مالهم لكسو نادس انواو مايل انواو مايل نمنا تلكس دين قرس للجوهان سلا سادك جيب تاكفا بجوا تاكفا بجوا سدد مكرا سلت قبل هج كعزن بلا عيدن قلال كسالش دن قلال كسالش كردت وانستو سكلتو نمسكر سكاين كمسالش بمدر ستنور بمدر ستنور بسم الله ومنفس قدوس أحد وأملاك آمين رجت وهيمانوت مرحف أسرع سبات قدر أولاد يوحنس انفتنو ودد انجل هيدنا انهو لجيشن بعديس مكعبر كبروت بمجنزو لعيم شدو نسوي هنا بزو كربيم كبو تعلاد دنجلم لتود دو لجي انديه يهلا ملكام نگر نيادر رقمان نوبلا تأييك اج يتكبرو لك عون تيوسيف ناني قوديموسم اندهونو نگرات دنجلجن كالك سوا كهزنو زمال على الجيم لجين سالاي يسلمونن لبس بيادر قوم على الرقاقة مكابرون كالايو يارون شتو بلجي بيادر قو مجنزون اسكم ماي درس من الرقاقة تالجل لجين بنبيات مكابر بيكابروتم عيني اسكم التملكة ودرس على الرقاقة بيلسا مكابر يتكبرن بيهون كالايو تمن الرقاقة تالجل يوسيفوي يسمعين تقلن راديتيست لجين يكبروبات يقدوم جنات بيهونم مكعبرون اسكم من ملكة درس لبوناي احرقاك اللينيم يوسيف وي يسمايت الكبر يعدلك نيكوديموس وي تعلاك عدرك كمسكال بماورداتشو للجين كمالكام نقروش تكي تعدرقاتشو علينا انده قوم بمكعبرك ابراتشو تعلينا لجي بمسكال سر بنبركو بيزي عالك الزند قوم لجيه هوي دمهن عقين شالهونا يهاقوب يوسف بات او جيزي بلي اللبت عالك اسا تود داجو لجيه هوي ويو تالبين سقارن دمهن عالقين يهمنا لجيه هوي مقونا صفيين برج حبت النبت لجيه هوي لبسهن باقين يهوت نورو يوسف اللبس لياقوب اندهون اللات بهن اللي نبت يهاقوب يعالك اسبت دمس يليل عدمناو اني يمالك سبت دم جن كالجي قول يتغنينا ملنا لجي عزمهن جن اندقع جو عالسبروتم يتعممو تنتالنا عجو زندم بدور سلات ملكو تايقول نهن وقو توداجو لجي هوي بان تلاي الفز اموت بدليل لمنا توداجو لجي هوي بخولي وستيالة ينا تخنجل تقع عربتها سكت
እንዳንተ ሰዎችን የሚፈውስ ጥበኛን አይኔ አልተመለከተችም። ልጅ ወዳጅ ሆይ ስለዚህ ማሰሩ ገረም የታመሙትን የምትፈውስ ወው ወዳጅ ሆይ ስለዚህም በመስቀል ላይ ተቀበሩ። ልጅ ሆይ እውራን ሆነው ለተወለዱ ጥበኛቸው ሐኪማቸው አንተ ነህ። ብርሃንን ሰጣቸዋልና ስለዚህም አይሁድ ይጸየፉ ዘንድ አላፈሩ። ልጅ ሆይ ጥበበኛ ሆንካቸው አጋንንትንም ከነርሱ አወጣህና ነገር ግን አላደነቁም። እነርሱም አንተ በአጋንንት አለቃ ጋኔንን እንደምታወጣ ተናገሩ። ልጅ ወዳጆ ሆይ ለበሽታቸው ፈዋሽ ሆኖ ደም የሚፈሳትን ሴትን ፈወስካል። ነገር ግን አላፈሩም ጎንህን በጦር ወጎ እንጂ። ዮሐንስ ሆይ ከልጄ መቃብር ትመጣ ዘንድ አማጽንሃል። ዮሐንስ ሆይ የአንድ ልጄ መቃብር ጎበኘው ዘንድ እንድትወስደኝ እማጽንሃለሁ። ከአይሁድ በመስቀሉ አጠገብ ቆም ዘንድ አልተወኝምና። ዮሐንስ ሆይ ዛሬም ከልባዊ ሐዘኔ ብዛት የተነሳ እኔ በአንተ ሐዘን እንደ ጨመርሁብህ አውቃለሁ። ነገር ግን የቃሉንና የመሳሰለውን ታላቅ በረከት ታገኛለህና ታገስ ለችሁ። ድንግልም መቃብሩን ካላየው ከልብ ሐዘን አልረጋጋም አልጽናናም እያለች በልቅሷ ትደግመው ነበር። ዮሐንስም ዛሬ ከልቅሶሽ ዝም በይ፣ በከርቤ በጣን በአዲስ ልብስ እንደሚገባው ገንዘውታልና የቀበሩት መቃብርም ለአትክልቱ ቦታ ቅርብ ነው አላት። ድንግልም እያለቀሰች የልጄ መቃብር የኑህ መርከብ ብትሆን ከመቃብሩ አለቅስ ዘንድ ካላየሁት አልጽናናም አለች። ዮሐንስም ተከተላት እንዲሁም አላት፣ እንዴት መሄድ እንችላለን? ከገዩ ታዘው ጠባቂዎች ከመቃብሩ አሉና አላት። ድንግልም ይህች ሌሊት ታገሰች። በነጋታውም ስለ ልጇ ሞት እያዘነች እያለቀሰች ቀድማ ሄደች። መቃብሩን እንዲጠብቁ ያደረጓቸው እነዚህ ሰራዊትም ገዢውና የመቶ አለቃው ሳያውቁ በድብቅ ከሀገር ሽማግሌዎች ጋር ተስማሙ። ይህ ሁለተኛ በመስቀል እያለ በሞተበት ሰዓት እንደ ተደረጉት ተአምራት ተነስቶ እንደሆነ እንጃ አሏት። ከሙታን ከተነሳ ገዢው ሳይሰማ ወደ እኛ ኑ ብዙ ክብር እንሰጣችኋለን፣ ይህን ሁኔታ ከገዢው ትሰውሩልን ዘንድም ብር አብስተን እንሰጣችኋለን አሏቸው። ስለዚህ ነገርም አይሁድና ወታደሮቹ ወደ መቃብር ከመሄዳቸው በፊት ተስማሙ። በተነሳ ጊዜም ታላቅ መነዋወጽ ሆነ። ወታደሮችም ፈሩ፣ ተንቀጠቀጡ፣ የአይሁድን የሽንገላ ምክርም አስታወሱ። ገዢው ሳያውቅም በሌሊት ወደ እነርሱ መሄድ ጀመሩ። የናዝሬቱ ክርስቶስ እንደተናገረው መነሳቱን ነገሯቸው። አይሁድም ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን ወታደሮቹ እንደነገሯቸው ለሊቃነ ካህናት ነገሯቸው። ለአይሁድ ሕይወት ወዮ እያሉ ማለቀሱ። ከሰቀሉትም ዕለት ይልቅ የዚህች ዕለት ክፋት በእነርሱ ይከፋልና እርሱ ከሙታን ተለይቶ እንደተነሳ የገዢው የመቶ አለቃውን ቢሰሙ ምን እናደርግ? ሁላችሁም ከከፋች እንጂ የምንወድቅ አይደለንም ምን? ነገር ግን መጀመሪያ የተደረገውን ዜና እንስማ ተባባሉ። ወደ መቃብር ለመሄድም ፈጠኑ። በውስጡ ግን የኢየሱስን ሥጋ አላገኙም። እነርሱም ፈጽመው ፈሩ፣ ልብሳቸውንም ቀደዱ። እርሱ እንደተነሳ ለማንም አትናገሩ ብለው ለወታደሮቹ ብዙ ብር ሰጧቸው። ፈጽሞ ለሁሉም ሰው ይገለጥ ይሆንን እያሉም በልባቸው ክፉን ያስቡ ነበር፣ አንዱ ከሌላው ጋር ስለ እርሱ ያወራ ነበርና። ድንግልም እሁድ ጠዋት ወደ መቃብር ከመሄድ አልዘገየችም። ማርያም መግደላዊትም ቀድማ ደረሰች። ወደ መቃብሩ ስትመለከትም የተፈነቀለ ድንጋይን ተመለከተች። ድንግል ማርያም ይህችን ተአምር በልጄ ምክንያት ተደረገች፣ እኔ ስለ እርሱ እጨነቃለሁ፣ ይህችን ድንጋይ ከመቃብሩ አፍ የገለበጣት ማን ነው አለች። ወደ መቃብሩ አፍ ዝቅ ብትልም የልጇን ሥጋ በውስጡ አላገኘችም። ተቀምጣም ወደ ሐዘኗ ወደ ልቅሷ ተመለሰች።
ተወዳጁ ልጅ ሆይ ስጋህን ይወሰደ ማን ነው? በልቤ ሐዘንን የጨመረ ማን ነው? እኔ በሞታቸው ጊዜ ወደ አባቴም ወደ እናቴም መቃብር አልሄድኩ ህፃን ነበርሁና በቤተ መቅደስም ነበርሁና ልጄ ሆይ ከኔ ጋር መከራ ከተቀበለው ከአባቴ ከዮሴፍ መቃብርም አልሄድኩ ወዳጄ ሆይ ዛሬ ግን ወደ መቃብር መጣሁ በከፋ ሐዘን አገኘው ልጄ ሆይ ዛሬ ስጋህን ፈልግ ዘንድ ወደ መቃብር መጣሁ ነገር ግን አላገኘሁት በሐዘኔ ላይም ሌላ ሐዘን ተጨመረ ልጄ ሆይ ዛሬ ስጋህን ፈልግ ዘንድ ወደ መቃብር መጣሁ በቀራንዮ ፊትህ አይቼ ጠግብህ ዘንድ ግን አልተወኝም ተወዳጁ ልጄ ሆይ በቤተልሔም በወለዱ ጊዜ ኮከብ ወጣ ሄሮድስ ግን አላመሰገነም ልጄ ሆይ በሰቀሉ ጊዜም ፀሐይ ጨለመች አይሁድ ግን አላመኑብህ ልጄ ሆይ በቤተልሔም በወለድኩህ ጊዜ መላእክት እያመሰገኑ ከበውህ ዞሮ ወንድሞች ግን በሰቀሉ ጊዜ ከመፍራታቸው የተነሳ ካንተ ሸሹ በቤተልሔም በወለድኩህ ጊዜ እረኞች በጠዋት መጥተው ሰገዱልህ በሞትክ ግን ወደ መቃብር መጥቼ ስጋህን አላገኘሁም ወዳጄ ሆይ በቤተልሔም በወለድኩህ ጊዜ ሰባ ሰገል ከእጅ መንሻቸው ጋር መጡ የዓይኔ ብርሃን ሆይ በተሰቀልክበት ዕለት ግን ኃጢአተኛው ወንበዴ ሰደበ ጌታዬ ሆይ በተወለድክበት ቀን በቤተልሔም ዮሴፍ ያገለግልህ ነበር ወዳጄ ሆይ በተሰቀልክ ጊዜ ግን እንደ ተመለከቱህ እንደኔ ሐዘን ያለ ሐዘን እንደኔ ያለ ጭንቀት ያለው የለም ወደ ቀራንዮም ሄድኩ ስጋህ ግን ከመስቀሉ አላገኘሁትም ወደ ጎልጎታ መጣሁ ስጋን ከመቃብሩ አላገኘሁት ፈለግኩ አላገኘሁ ጠራሁ አልመለስክልኝም ልጄ ወዳጄ ሆይ ወዮልኝ ወዮታ አለብኝ ሐዘኔ እጥፍ ድርብ ሆነ አለቅስበት ዘንድ ስጋህን በመስቀሉ አላገኘሁትምና አምንበት እሰግድለት ዘንድም በመቃብር አላገኘሁትምና ሌሊት በቀስታ ስጋህን ወስደውት ከሆነ ይሰጡኝ ዘንድ መቃብርህን ለሚጠብቁ አራቱን ወታደሮች ጠይቃቸዋለሁ ያም ባይሆን ይዋሰኝ ዘንድ ዮሴፍን እማጸነዋለሁ ኒቆዲሞስንም እለምነዋለሁ እነርሱ ስጋህ ከጲላጦስ ተቀብለዋልና በመቃብርም ቀብረውታልና ልጄ ሆይ ዮሴፍን አላየሁትም ኒቆዲሞስንም አላውቀው የልቤ ሐዘን ስለጸና እንዲህ አልኩ እንጂ አለች ድንግል ማርያም በልጇ መቃብር ይህና የመሳሰለውን ትናገር ነበር ስለ ልጇም ስጋም በፍለጋ ትቅበዘበዝ ነበር አላገኘችውምና ድንቅ ነገርን ይነግረኝ ዘንድ ገብርኤልን ወደ እኔ የላከው አምላክ ሆይ የልጄን ስጋ ያለበትን ቦታ ግለጥልኝ ይህ ካልሆነ ግን ነፍሴን ውሰዳት ከዚህ ሐዘን ይልቅ የሞት መራራነት ይጣፍጣልና ይህን ሰምቶ በዚህ ዕለት የማያለቅስ ማን ነው ልቡናው እንደ ድንጋይ የደነደነ ከሆነ እንጃ አላውቅም በቀራኒውን ለተሰቀለው ምስጋና ይገባል ለዘላለሙ አሜን ከሀገር ወደ ሀገር የተንከራተተች ድንግል ስለልጇ
سلقروا فكروا سلقروا فكروا